ለዚህ ህይወት ነው ፊትሽ እንዳን ጊዜ ሲያ አድንቃት ልግ እንደው እንትን ልበልና እዚህ አሁን ተመልካቾቻችን ለፊት አይሆንማ የመደናነቅ ባህላችን ብዙ ጊዜ ከጀርባ ነው አይደል? እና ኩል ያለ አላህ ይጠብቃት። ይሄ ቦታ ይሄ መድረክ የሷ ነው በያስባለሁኝ በብዙ መንገድ አላህ ፈቅዶ። ብዙ ጊዜ አንተ ሰው ሆነ ስትገኝ ነው ሰው የሚፈልገው። ያን ዘይ ከፈውን ለሰው ማታወራቸውን አላህ ይደብቀልህን ቦታዎችና ሁኔታዎችን ሰው ያቃቸው አላህ ይመረጣቸው አንተ ብሎ ይላከልህ ሰዎች ቢሆኑ እንጂ። እና አላህ ፈቅዶ እዛ ወቅት ላይ አብራ ነበረች ሚስቴት ሆናለች ብዬ ለገመትኩም ነበር ወላሂ። እና አላህ ፈቅዶ አልሐምዱሊላህ አላህ ሷን ሚስቴ አርጎ ሰጥቶ መልካ ፈቂ እንኳን ደህና መጣሽ። መጀመሪያ እንደው ኢሳም ነገር እንዴት ተገናኛችሁ? እስኪ ባንቻ እንደበ ደግሞ እንስማ። እንዴት ነው የተገናኛችሁት? እንዴት ተዋወቃችሁ? የተገናኘንበት አጋጣሚ እኔም ኢንተርኮንቲኔንታል ሆቴል የሆነ ሚቲንግ ነበረኝ። በመጣሁት ባጭር ሰዓት ከሰዎች ጋር ማውራት የምፈልገው ጉዳይ ነበረኝ። ቶሎ ለመመለስ ነው እዚህ ለመኖር አልነበረም። አውቀዋለሁ፣ ያው ሁላችንም እናውቀዋለን። እና በአካል እዛው እሱም እንደዚሁ ከፊልም የስራ ባልደረቦቹ ጋር ስብሰባ የሆነ ሚቲንግ ነገር ነበረ፣ ተገናኘን እዛው ማለት ነው። ስገናኘው አርቲስት እና አወር ሰላም አለኝ። ማቅሻለሁ የሆነ የሚያቀኝ ሰው ፊት ላስቆማት ነው አይደለም። እንዳታልፎ የምፈልገው ፖይንት ስላገኘው ነው። እኔ ያናገርኳት አይገርማችሁም? ለምን እንደናገርኳት ታውቃለህ? እማቃት መስሉኝ እማቀው ሰው አንዳንድ እዛ ቦታ ላይ ስትሆን ሁሌ የሚያጋጥመኝ ነው። እንኳን እንደዚህ ሰው ስፔሻሊ ደሴ እማቀው ሰው ብዙ ነው ብያስባለሁ በልጅነቴና በእርግጥ ውስጥ የተለወጠበት ሰው ይኖራል። ያላህ ይሄ ልጅ ታዋቂ ሲሆን ከዳኝ የተለወጠብኝ እንዳይልብኝ እንዳይለኝ በጥንቃቄ ለማየት ሞክራለሁ። እና አየኋት የሆነን ሰው እንደውም ስም ጠርቻላታል። የገሌ ገሌ እህት ነሽ እንዴ ቤ ሰላም አልኳት። ግን አላህ እንደናገራት ፈልጎ ቀድሞ እዛ ባህር መዝገቡ ላይ ተሰፍሯል። እሺ እሺ። በመሰረቱ እኮ እንደዚህ አይነት ነገር የማናቃቸውን ታሪኮች ነው የምንኖረው ምድር ላይ። ቀድሞ ሀያታችን ተጽፏል አላህ ዘንድ ስብሓንላህ። እና ያንን ተውነን ነው የምናልፈው። ለሆል መፉዝ የሚባል እሺ መርሃባ። እና ከዛ አናገረሽ? እሱን ሳየው ማናገሩ ደስ ብሎኛል። ሳመዲ ነሽ የሆነ ሰው ስም ጠራልኝ። አይደለሁም አንተ ግን ኢሳም አዎ ነኝ አለኝ። አወራኝ። ሲያወራኝ ከጊዜው 5 ደቂቃ እንዲሰጠኝ ጠየቅኩት። እሱን እኔ ጠየቅኩት። ከዛ በኋላ እንዳው ምል እሷ ኦልሞስት በዚህ መልክ 5 ደቂቃ ኮሚኒኬት አድርገች። ረዘም ያለ ጊዜ ቀጠሮ እያያዛችሁ ጓደኝነት ተፈጠረና ለመሄድ ነው እኔ ዝግጅት ያቀ እንዲህ ነገር ነው የቀረኝ። ጀርመን ጉዞ ነበረኝ እና ሁሉን ነገር ጨርሼ ተመለሰ። እሱ ስክሪፕት ይዞ ነው የምናወራው። ባይ ዘ ወይ የፊልም ስክሪፕቶች 3 ትልልቅ ፊልሞች አዘጋጅተዋል። አንድ ደግሞ የሚሰራው ፊልም አለው። ከዛ ንያይን አጠራው ቤት ገብቼ ንያይን ማስተካከልኩ። የጉዞዬን ሁኔታ መሄድ መቅረት ሳይሆን አላደል ማስረዘም ምናምን ጀመርኩኝ ማለት ነው። ከዛ እኔ መጀመሪያ ሳገኘው ቀጠሮ ይዘን እሺ ምንድን ነው የምናደርገው ምናምን ስለ ፊልሙ ትተን ስክሪፕት ይዘን ማለት ነው ዚክር አሁን እንዲህ የሚል ዚክር በቀን ይሄን ያህል ካልክ ጀነት ላይ ዛፍ ይተከልልሃል ታውቃለህ አይደል አለው። ቢሰራህ እኔ ጓደኞቼን የምጋብዘው ለብዙ እንደውም ተመልካቾች ትምህርት ቢሆን ብዬ መጠቅመኝ በጣም መወዳት ጓደኛዬ ስጦታ ልምሰጣት 100 ዚክር ልክላታለሁ። ምክንያቱም ጀነት ላይ አብረን እንድንገናኝ ስለምፈልግ ጓደኛዬ ናት፣ እወዳታለሁ። ከዛ ለምሳሌ ሱብሃንአላህ አልሐምዱሊላህ ወላ ኢላሀ ኢለላህ አላሁ አክበር ያለ ሰው ይሄን ያህል አጅር አለው ምንዳ አለው ከተባለ እኔ ለራሴ ካልኩ በኋላ ይሄ ደግሞ ለእሷ ነው ብዬ ነይቻ አደርጋለሁ። የዛን ሰሞን ሙሉ ለሂሳም አደርግለታለሁ። ከዛ እሱ ዚክር ላይ ወደ 10 ምናምን ዚክሮችን በየቀኑ እያስጠናሁት ሙሉን ቻለና የጀማአ ሰው ሆነ። በቃ ቀጥታ እያየሁት ማለት ነው።
ይሉ ሲሆን ምንም የለም በኋላቸው። እህትና ወንድም ብቻ ሳይሆን በነገራችን ላይ አሁን አንተ ቅድም አንድ ጥያቄ አነሳ እንት ልትዩ ፈልገሽ ልድሪ የመጀመሪያ በዚህ አጋጣሚ ላመሰግናት ፈልገ እህት ያለች ሶፊያ ራህመት በጣም ወዳት ለሁሉም ብቁ የሆነች ሴት ናት። አድናቂዋ ነኝ አላህ ይጠብቃት። ከሷ ጋር አፕዴት እናደርግ ነበርና ኢሳምን ከጎን ሰው ይፈልጋል እንጂ ብዙ የሚያስቸግር አይነት እንት እንደሌለው ሳስብ ወደ ትዳር ዓለም እንዲመለስ ወደ ትዳሩ ወደ ልጆቹ እናት እንዲመለስ ተነጋገር የማስታረቅ ነበር ጉዞ አቁጭ ስንልም የመጀመሪያ የነበረን ከባድ የሆነ ነገርም ሳይሆን አለ አይደል ሁለት አመት ሞክር ያለው ከዛ በኋላ ወደ እናቴ ጋር መጣው የሚል ሐሳብ ሲያመጣልኝ እኔ ብዙ ስለተረዳሁት እኔ በዚህ መስመር ነኝ እሷ እንደውም በግል አናገረችው በቃ ሁሉን ትቶ ወደዛ ወደ ነበረበት ህይወቱ ከልጆቹ ጋር እንዲኖር እንዲደሰት ሞክረን አልተሳካም። እሱን ስናቆም መሄጃዬ የኔ እየደረሰ መጣ። መሄድ ግድ ሆነ። በጣም የምወዳት እንድታገባ እንድትወልድ ምመኝላት አሁንም የኔ ምኞት የሆነው ለሷ ደግሞ ኢሳም በጣም መስመር ላይ ቀጥ ሲልልኝ ሚስት መፈለግ ጀመርኩኝ። ስፈልግ በቃ በተገናኘን ቁጥር የእሷን ስም ጠራለታለሁ። ሐቂቃው ግን መልአክ አርጋት እራሷ መልካም ሴት ናት። ምን ያስፈልግሃል? ወደ ዲንህም ላይ ምንም ላይ ከጠንካራ ወንድ በስተጀርባ ጥሩ ሴት፣ ጥሩ ሚስት፣ መልካም ሴት በፈጅርም ሁሉም ሰላት ላይ የምታጠነክርህና ኢስላሚክ ነገር ላይ እውቀት ያላት ሴት ይፈልጋል። እሷን ለማናገር ፈልጌ ጠዋት ማታ ወሬያችን ሁሉ የእሷ ሴት ሆነ። እሷንም እንደውም አወራኋት ያው እንዲህ ነው ብዬ ባልነግራትም ኢንሻአላህ አንቺ ታገቢያለሽ ያንቺ ልጅ አቅፌ በቃ ምስምበት ጊዜ ነው ምናምን አልኳት። ከዛ ለኢሳም ይሄን መልእክት ነገርኩት። በቃ ማግባት አለብህ ከዚህ በኋላ ወደ ሌላ ዓለም እንዳታይ አንተ ጋር ጠንክራ ትቆም ሴት ያስፈልግሃል ስለው እፍሱም አልፈልግም አለ። ያልጠበኩትን መልስ ነገረኝ። ምክንያቱም በቃ አይሆንም አለ ዘጋ ያን መስመር። የልጅቷን መወዳትን መጠን ስለሚያቅም ይመስለኛል ብቻ ምክንያቱ እሱ ይናገር በፍጹም አልፈልግም አለ። በዚህን ጊዜ የኔ መሄጃ የደረሰ ሜዳ ላይ ነው ሜዳ ስለ በቃ አለ ቢያንስ የሆነ ሚስት ቢኖረው ተረጋግቼ ጉዞዬን እሄዳለሁ። በህይወቱም የተረጋጋ እንዲሆን ከተቻለ ደግሞ ወደ ትዳሩ እንዲመለስ ታድርገሻል። ካልተቻለ ደግሞ ሌላ ሴት እንዲያገባ። ለምንድን ነው ራስሽን የመጀመሪያ ምርጫ ማድረግ ያልቻልሽ? ወዴት መሰለ እኔ ወንድም ብለህ በውስጥህ የምትስለው ስዕል አለ። እንደገና ደግሞ የሆነ አላህ ስብሐነ ወተዓላ ነው ፕላንህ እንድትኖር የሚያደርገው። ያንተ ፕላን ደግሞ ይለያል። እኔ ፕላኔ ሌላ ነበር። ሌላ የስራ አግሪመንት እሱም እንዳለው የሚሄድበትም ጉዞ አለኝ። ስራም ደግሞ ከሰዎች ጋር እየሰራው ያለሁትን ስራ በትልቅ እንትን እዛ ስዕል ነው እያየሁት የነበረው። ወደ ኢሳም ግን ስመጣ አጅሬ ሊበላሽ በቃ አንዳንድ ጊዜ ራስን የምትወድበት አጋጣሚ ይመጣል። ራስ ወዳድ ትሆናለ። እዚህ ጋር እንዲቆም አብሬው ስጥር ስጓዝ የነበርኩት በቃ ይሄን መስመር እንዲሄድ እንጂ የኔ እንዲሆን አልነበረም። የኔ ሆኖ ሴት እንዳያይብኝ የኔ ሆኖ በቃ በእስልምና ላይ ቀጥ እንዲል የዛ አይደለም ስራዬ። አጅር ማግኘት እፈልጋለሁ። አሜን። እና እሱን አጅር ሌላ አይን አስተያየት ኢሳምን የማይመኘው አይኖርም። እና ብዙ ሴት ሊመኘው ይችላል። ጥሩም አክላቅ ጥሩም እንትን አለው። ግን ወደዛ ልትወስደው ነው ንያይን ሊበላሽ ሆነ ማለት ነው። ከዛ ሙሉ ለሙሉ ሀሳቤ ምንድን ነው እሱን በቃ መስመር ገብቷል። እኔ ደግሞ ወደ መስመሬ ልሂድ። ግን ለሱ የምትሆነው ማናት የሚለው ላይ ነበር። ሶፊንም ሁለታችንም አላነሳንም። ቆይ እዚህ ጋር ልግለጽላቸው። ሱብሃንአላህ ትንሽ ተመሰጥና በጣም ጥሩ ነገር ነው። ብዙ ሰዎች የሚገናኙበት መንገድ እንደዚህ ፎርማል አይደለም። ማለት እንደው የገሌ በገሌ ተገናኝተን ምናምን የሚባል ነገር አይደለም። ቀድሞ የሰው ልጅ አላህ ሲፈጥረው እዚህ ምድር ላይ ቀድሞ ኒካ ይታሰራል። እሷን ከያለችበት ሀገር አንተን እዚህ ሀገር ደግሞ ከዚህ ዓለም ውስጥ አስወጥቶ በእሷ ምክንያት
ከዛ በኋላ እንዲህ አይነት ነገር እንደሚፈጠር አላህ ያቅ ነበር ሆኗል። ግን ለዚህ ላለው አሁን መስተጋብር ጉዞን ነቀፈ ማናነሳው እሱ ኢሳም እንደነያሰበው ኢሳም ሙሉ ለሙሉ ጉዞን እንደማይሆን ያው ከሆነ አብረን ምን ሄደው ግን መለያየቱ በጣም እንደሚከብድ ነግሮኝ ነበር። ወንድሜ የሚጣበቀኝ ሆነ ብቻ ብዙ መንገድ ነበር። ከዛ በኋላ በሆነ ሰዓት ላይ ለኔም ለሱ ማማካሪ አብሮን ያሉ አሉ። ከዛ በሚስት ላይ ያነሳሁትን እንደውም ሰስቻለሁ ነው አለኝ። ይሳም ማለት ነው በጣም በነፍስ ምትውጃት ጓደኛሽን ለኔ መዳር መፈለግሽ ምናልባት ይኔናች ይሄ ግንኙነት አንቺ እንኳን በግልጽነት እንትን ቢሆን አንቺን አጣለው የሚል ስጋት አለኝ አለኝ ማለት ነው። ከዛ የመሄዴን ጉዞ አሳጥሬ ትቼው እሱን እንዳገባ የጠየቀኝ እሱ ነው። ኒካውም የታሰረ ወዲያው ነው አልሐምዱሊላህ። ብቻ ዝሮ ዝሮ እንደዚህ አይነት ነገር ምንድነው የ ነብዩ ሰለላሁ ዐለይሂ ወሰለም አንቺን ብትጠይቂውም ነውር አይደለም ከልጃ ነብዩ ሰለላሁ ዐለይሂ ወሰለም ጠይቃል ብቻል አይደለም። ግን አንተና በባህላችን አጠያይቅም ትንሽ አራድነትም አላረ አራድነት እኔና የመልካ ጉዳይ ትንሽ አርዝመናል ለማሰጠር እንሞክራለን። አላ ኩል ሐል ምንድነው የሚለው ያገሪ ሰው እኔ መሐመድ አወል መንዙማ የሆነ ሆነና ኸውለቶ ደሞ ጋር ተገናኘሽ ደና ይላል ሁሉም ታሪክ አልፎ አላህ ፈቅዶ መቤት መልካ እኔ ሚስቶነች አልহামዱሊላህ። እንግዲህ ከጣዩ ምናልባት የመጨረሻ ማሳረጋችን የሚሆነው ኢሳም ምንድነው ከዚህ በኋላ ምን ለመስራት አሰብክ ወይ ምን በጋራ ለመስራት አሰባችሁ ምንድነው ወደፊት እንጠብቀው ነገር? እሺ ቢስሚላህ እንጀምር ጥያቄዎች ያገዘ ቀድሜ እሺ እንጀምር ጥያቄዎች ቀላል ነው ለምን ይመስልና ከበድ ይላል አንተ ነው ጀማል ቀድምም ያነሳው ጥያቄ ውስጥ በኔ በቂ መልስ ተመለሰለት ብዬ ስለማስብ ለአሁን ለምንሰራው መልሱን ታገኛለህ ብዬ ስለማስብ ኢሳም በነበረው የፊልም ስራው ወደ ኢስላሚክ አርት ለማጠናከር ኢስላምን የሚገልጽበትን መንገድ ብዙ ታሪኮች አሉ። የሰሃባዎች ታሪክ ለኛ ለብዙ ትምህርት የሚሆኑ ናቸው እና በኢስላም ብዙ ነገር ሊሰሩ እንደሚችሉ ሁሉ እዛ ጋር የነበረውን ጥንካሬ አሁንም ብዙ ሰው ፊልም ተወ የሚለውን ነገር ለኔ መንገዱና ጣማውን ነው የቀየረው ላለው። ስለዚህ ብዙ የምንሰራውን እሱ ቢናገርም ፊልም የሚተው ወይም ደግሞ አርቱን መተው ሳይሆን ወደ እስላም ታሪኮች የሚመጣበትንና የበለጠ ኢሳም የእስላምን የፊልም ኢንዱስትሪ ከፍ ሊያደርግ ነው የመጣው ብዬ ይሄን ለማበሰር ብቻ ነው ለጀማል መልስ እንዲሆንለት ኢንሻአላህ። አላህ ሰው ምትለው ደረጃ ኢንሻአላህ በእንሆንም ምን ይችላልን እንሞክራለን። ማይት መልካኝ ላይ ሲሆን ጫን ተደርጓልስ አለ ኩልሃል በምንችለውን ሞክራለ አላህ ወፍቆን በዚች ትንሽ ወቀት አላህ በሰጠን ኒዓማ ዲን መኻደም ከቻል አላህ በኸይር ይመዝግብልን። እንኳን ምንችለውን ማንችለውንም ተምራን ሞክራለ በዛ አስተሳሰብ ውስጥ ባለችን ቀሪድሜ አላህ መስመር ላይ ያለን ነገር ጥሩ አድርገን ወደሱ ለመሄድ ነው ንያችን። ከዚህ ያለፈ ንያም ፕሮግራምም የለንም። በተባለው ጀማል ቀደም በጠየቀን ሐሳብ ላይ ቀጣይ ምንድነው ኢሳም ሊሰራ ያሰበው ወይ ያሰባችሁት እንደ በተሰብ አልহামዱሊላህ ያለፈው አንድ አመት አላህ ይቀበለን ከራሳችን ጋር በደንብ ለማውራት ከብዙ ፈተናዎች ጋር አላህ ሷን ሰጥቶኝ እዚህ ደረጃ ላይ መቆም በራሱ ትልቁ ስኬት ነው። አልহামዱሊላህ ተረጋጋ ሀያታለን አላህ ልጆቼንም እናት ይጠብቅልኝ ቤተሰቦቼ ጋር ለሁሉም ነገር ሷንም ጥሩ ይበለጠ ማረክ ፈልጋለሁ። ይሄ ፐርሰናል የሆነው ጉዞ ነው። ከፐርሰናል ከሆነው ጉዞ ውጭ ዱንያን ታሸንፋለህ። ዱንያ ማሸነፍ ከመብላት ከመጠጣት ከማህበራ ህይወት ጋር ይገናኛል። አላህ ከወፈቀን እሱን በማስተካከል ጉዟችንን እንጀምራለን። የቻናል ጉዞ ይኖርናል በየስባለው ከአላህ ጋር 724 የጀመርነው ቻናል ፕሮጀክት አለ በሰፊው ማውጋር መንደርስበት አላህ ፈቅዶ ዲኑ ላይ በሞያችን የተሻለ ነገር ምን ፈጥርበትን ዓለም ለማስተካከል
ከአላህ ጋር በጥሩ ወኔ በጥሩ ሞራል እንገኛለን። ይሄ ቀጣይ ከመናመጣቸው ውስጥ ነው። በዚህ አጋጣሚ እንኳን አደረሳችሁ 724 አብሮኝ ላሉ ወንድሞች ኢድ ሙባረክ ብያለሁ። እሱ የመጀመሪያ ስራችን ይሆናል ኢንሻአላህ። ከወንድሞቻችን ጋር የቻናል ፕሮግራማችንን ከአላህ ጋር አንተው ወደፊት እንገፋበታለን። በመሰረቱ ኦልሞስት ያልተገለጹ ነገሮች ይሉም ከሙላ ጎደል ወቅት መውሰድ ስለሆነ ማለት ነው። ሻይቡና ወይም የማረፊያ ወቅት ስለሆነች እቺ ወቅት ብዙ የህይወት ተሞክሮቻችሁን በሰፊው ብታወሩን እንዲሁም ለተመልካቾች ብታደርሱ ደስ ይል ነበር። ሰዓት ይገድበናል። እስኪ ሳምም እመቤት መሊካም እንኳን አደረሳችሁ ማለት የምትፈልጓቸው ሰዎች ካሉ እነሱን እንጋብዝና የፕሮግራማችን መቋጫ ናቸው። እሺ፣ ለመላው የእስልምና ሃይማኖት ተከታይ እንኳን ለኢድ አል አድሃ በዓል በሰላም አደረሳችሁ ላለው ለጓደኞቼም ለወንድሞቼ ጀርመን ለሚገኘው አብድናስር ፈቂ እንደውም ለአህሚዬ ለካሊድ ለመላው ቤተሰቦቼ እዚህም ላሉት ለእናቴ ለአባቴ ለሌሎቻችሁም ለእናንተም እንኳን አደረሳችሁ ላለው ለኒዕማ ለዚያድ እንዲሁም ለሶፊያና ለሃላ እሷ የጠራቻቸው አሉ። እሷ ውስጥ ለሁሉም ደርሶልኛል። ከዛ ውጭ ያሉትን ደግሞ እንጥራ። እሺ፣ ብስሚላህ። አጠቃላይ ለሙስሊሙ ኡማ አላህ እንኳን ለኢድ አል አድሃ በሰላም አደረሰን። በተናጠል ከመጣን መጀመሪያ አልሐምዱሊላህ ለእናቴ ለይላ መሐመድ ወድሻለሁ እንኳን አደረሰሽ። ለወንድሞቼ ለእህቶቼ ብዙ ነን ስማችሁን አልጠራም ብዙ ስለሆኑ ለ724 አባሎች ሳውዲ ሐጅ ላይ ሆኖ ላስታውሱ ወንድሞች ሳውዲ ላለው አንድ ወንድማችን አለ ሙሐጅር ለነዚህ እንኳን አደረሳችሁ ላለው ለጎቶቼ ለነሱ ለሁሉም እንኳን አደረሳችሁ ላለው ለልጆቼ ለልጆቼ እናት ለሁሉም እንኳን አደረሳችሁ። አጠቃላይ ለሚያውቁኝ ለማውቃቸው ለሚያደንቁኝ እኔ ለማላውቃቸው አላኩላህ ለሁሉም እንኳን አደረሳችሁ ብያለሁ። ለጀማል አህመድና ለአህመድ ባቲ ከምስጋና ጋር እናንተንም እንኳን አደረሳችሁ ላለሁኝ። ዛሬ እናቴ ባቲ ነው የምትገኘውና እናቴ ቅብያስን እና እህቶቼ እንኳን አደረሳችሁ አዲስ አበባ የሚገኘውን ወንድሜ ጨምሮ እንኳን አደረሳችሁ ማለት ፈልጋለሁኝ። ከዚህ ውጭ ይህ ፕሮግራም በጄሪ ሚዲያ እና ኮሚኒኬሽን ተዘጋጅቶ በኢቢኤስ ቴሌቪዥን ወደ እናንተ ሲደርስ የነበረ ልዩ የበዓል ፕሮግራማችን ነው። በዚህ ፕሮግራም የተለያዩ ቁም ነገር አዘል መልክቶች ወደ እናንተ እንደደረሱ ተስፋ እናደርጋለን። መልካም የኢድ በዓል፣ መልካም የእረፍት ጊዜ ይሁንላችሁ። ለሌላ